ጊዜው ሐምሌ ነው። ብዙ ዩኒቨርሲቲዎች ውስጥ የምረቃ መርሃ ግብሮች እየተካሄዱ ነው። እና እኔም አዲስ ዩኒቨርሲቲ አስተማሪ ሆኜ ተማሪዎች ሲመረቁ የምረቃ መጽሔታቸው ላይ የጻፍኩላቸው አንድ ግጥም ነበር ወይስም በደስታ ላምብላችሁ። ግጥሙ የተቀናበረው በተውኔቶች ርዕስ ላይ ሆኖ ነው። እሺ። ያላቻ ጋብቻን መርምሩ፣ ባለካባውን ጠርጥሩ፣ ለባለዳባው ስሩ፣ የመህር ለሊት ልማችሁ አይጉደል፣ በትንቢትም ቀጠሯት ያዙ። እንደ ሐምሌት ብትቃዥም እውነት ለማውጣት ናውዙ፣ እንደ ቴዎድሮስ ንገሱ፣ እንደ አንቲገን እውነት ያዙ። የከርሞ ሰው ናችሁና በበልግ እርሻ አትደንዝዙ፣ የውሸት ተንኮል ቱማታ ኦቴሎን ቢያስመስላችሁ፣ ልዑል ዓለማየሁን ቢሆን ቢርቅ ቢነቀል ስራችሁ፣ እንደ ጁልየስ ቄሳር አለኝታ ወዳጅ ቢከዳችሁ፣ ልባችሁ ከቶ አይናወጽ እንደ ጴጥሮስ ያጽናችሁ። ሀሁ በስድስት ወር አያልቅም፣ ለዕድሜ ልክ ታገሉ፣ እንደ ማክቤዝ አድርጋችሁ እንቅልፋችሁን ግደሉ። አይናችሁን እንዳይሰውር ተአብዮ እንደ ኤዲፐስ፣ ብልጣብልጥን ኪን አይወድም ጠልፎ አገርን በኪስ፣ ከወገን ስጋ ቁረጡልኝ ሼርሎክ ነጋዴ ሆልምስ። አደራ እንደ ዋኖቻችን የእውቀት ጸጋችሁ አይገሰስ፣ ጥበብ መንግስታችሁ አይፍረስ፣ የኪነት መቀደሻው ቤተ መቅደሷ እንዳይረክስ።